I'm gonna go to the
እንደዚህ እንሞክራለን እኛ ፔንቲንግ የምንለው ነው አንድ ሸዋ ከፍተኛ ቦታ የተራራማ ቦታ የሸዋን አንድ ልዑል ከየድሩ ያለባበሱ ባህላዊ ያለባበሱን ይዞ ያለ ምርጥ የፔንቲንግ ስራ ነው ማለት ነው ሌሎች እዚህ ጋር የምናያቸው ትንንሽ አርቶች አሉ ሞር ጥበብን ባህልን ማንነትን የሚያሳዩ ስራዎች ናቸው የነገስታት የአስቴዎሮስ ፔንቲንግ እና በግራፊክሱ ቀጥታ የተሰራ ስራዎች አሉ ከሃይማኖቶች ጋር ከመንጋምሮች ከሀይቆቻችን ውበት አንጻር የተሰሩ ስራዎች ናቸው እና በዚህ ሞር ትንንሽ ሆነ አንድ ለማድረቂያ ሌሎች ለተቋማት ማድረቂያ አርት ስራ ነው ስለዚህ ፔንቲንግ ማለት ስራ በራሱ ስራ ስለቻለ አንቺ አርት አለ የአርት ደግሞ የጣርማ በር አካባቢ እንደሚያሳይ ጣርማ በር ዋሻና አካባቢውን ያለው አጠቃላይ መልካም ያዘ ነው ከዛው እንጂ ከፈረው እንጂ አካባቢ ነው ያለው የጨላዳ ስጀሮን ምስል አካተና ስለዚህ በዚህ መልኩ የተሰራ ነው እዚህ ላይ እንግዲህ በጣም ብዙ አሁን ጨላዳ ስጀሮን ሰዎች መጥተው ሰሜን ተራሮች ወይም ቅርብ ከፈለጉ ጓሳ ነው የሚሄዱት ግን እዚህ ጣርማ በር አለ ጣርማ በር አለ ጣርማ በር ተቀጥቶ ብራሱ በዚህ የሚመላለሱ ነው በመኪና የሚመላለሱ ሰዎች የሚጠሉለት ቆሎ ነው የሚበላው ምን ያክል አላወቅነው በዛ ላይ የራሱን ያናኗር እንትን እያበላሸን ያለንበት ሁኔታ ስላለ በጣም አካባቢው ሞት ሊገልጽ የሚችልልን ያው ኢትዮጵያ ውስጥ ብቻ የሚገኝ መንሰሳ ስለሆነ ጥላላ ስለጀሮ ማለት ነው እና በዛ ነው እንደዚህ ሚመለከተው አካል ወጥቶ እዚህ ላይ ካልሰራ ያው በጥፋታቸው የመሰደዳቸው አይቀርም በዛ ላይ ያለን ነገር መጠቀም እንዳለብን ለማሳየት ተብሎ የተሰራ ነው እዚህ ጋር ስንመጣ የውጭ ሀገራት ላይ የምናየው የበቃ ምክራይ ነው ብዙ እኛ የምድር ወከብ አካባቢ ላይ ስለምንኖር ሞር ፀሐይ ብርሃኖች ምናምን ስላሉበት በረዷም አንተኖች አይከሰቱም እኛ ጋር አስዳሽን ላይ ለምሳሌ ክረምት ላይ አናት ላይ ካልሆነ ሌላ ቦታ ግን እይታ ነው ማለት ነው እዚህ ጋር ወዳሉ ስመታ እንግዲህ ያው ሞር የንቅሳት ጥበብ ዛሬ እየጠፋ ነው ያለው ወይም ንቅሳት ዘመናዊ ሆኖ እየተቀየረ ነው ግን በዚህ መልኩ እናቶቻችን እህቶቻችን ከኛ በፊት የነበሩ በተለይ በዚህ መልኩ ይነቀሱ ነበር እና ያንን ለማሳየት እንደዚህ ባጭሩ ይሰራል እቺ በጣም አቀስ ፖዘቲቭ ኔጌቲቭ ቀለማትን በማቀያየር የመጣ ነው እዚህ ጋር እንደምናየው ታሰበው የተሰራ ነው ቤቶች እና ዛፎች መስሉ እንዴት በቀላሉ ይገልጻል ነው የተሰራ ስል ነው የሚያሳየው አክሽን የለም ያንን ለማሳየት የተሰራ የፔንቲንግ ቀለም ስራ ነው እች ደግሞ ያለ ኢትዮጵያዊት ውበትን ይዛዙሬታል ለምሳሌ አንገት ሴት ላይ ያምራል አንገቷን ረጅም ማድረግ እንጂ አንገት እንዲ አይነት አንገት በነባራዊ ነበርም እና እንደዛ ኤግዛጅሬት አድርገን ቢዝነስ ተብለው የሚሰሩ ውበትን የሚያሳዩ የአርት ስራዎች ናቸው ያው እነዚህ በቀጣይ ደግሞ ወደሀገር ሰራቸውን የሚሆነው ቆንጆ ናቸው እዚህ ጋር እንግዲህ አቶ ዘር ከሚባሉ ሰዓሊ የሰሩት አርት ስራ ነው የዳግማዊ አጼ ቴዎድሮስ ፔንቲንግ አለ የአጼ ምኒልክ ሰዎች ናቸው እስካስገቧቸው ዝርዝር ነገሮችን በዚህ መልኩ በጣም ኢትዮጵያዊነታቸውን የሚወዱ
ሳዲ ናቸው አቶ ዘርዓ ለዘርዓና በሰማን ከሰራቸው ስራዎች ናቸው እነዚህ ብላክ ኤንድ ዋይት ብቻ ነው Thank you.